ሰላም እንዴናችሁ ውድ ተማሪዎቼ ዛሬም ኳንቲፋየር የመጨረሻው አጠር ያለ ቪዲዮ ነው የሚሆነው ዛሬ ኢነፍ የምትሏን ነው የምናየው ኢነፍ ማለት በቂ ማለት ነው ስለዚህ ኳንቲፋየር ከቁጥር ጋር ምናገናኝ የሚለውን እናያለን ኳንቲፋየር ከዚህ ቀደም አምስት የተለያዩ የኳንቲፋየርን አጠቃቀሞች አይተናል የተለያዩ ይዘት ያላቸው ናቸው የተለያዩ ብዙ ቀት የሚያስጨምሩ ናቸው እነሱን ያላያችሁ ተመልከቱ ያያችሁን ብዙ እንዳተረፋችሁበት እምነቱ አለኝ እና ዛሬ ክፍል ስድስተኛው ኳንቲፋየር ና የመጨረሻው ነው ልክ እንደ ኳንቲፋየርም ሌሎችም አንድ ቶፒክ እያነሳ በዛ ቶፒክ ላይ ብዙ እንወያያለን ኳንቲፋየር ማለት የመጨረሻው ስለሆነ ላስታውሳችሁ ኳንቲፋየር ማለት ሃው ማች እና ሃው መኒ ምን ያህል ብሎ ብዛቱን የሚጠቅስልን ነው ወይም የሚጠይቅልን ለዛ ጥያቄ ደግሞ ምላሹን የሚሰጥልን ነው ሃው ስንል ሃው ስንል ተመሳሳይ የሆነ ትርጉም ነው ያለው ምን ያህል ማለት ነው ለሚቆጠሩ ና ለማይቆጠሩ በዚህ ኳንቲፋየር ትምህርት ላይ አብዛኛውን ጊዜያችንን ያየ ነው እነዚህ እንግሊዝኛ ቋንቋ ላይ የሚቆጠሩ ሰሞችና የማይቆጠሩ ሰሞችን የምንጠራበት መንገድ ነው ያየ ነው እና አሁንም የዛሬው ኢነፍ አጠቃቀማችን ይሄ ነው ማለት ነው ኢነፍ ማለት በቂ ማለት ነው ስለዚህ አሁን ደግሞ የምናየው ኢነፍን በእንደዚህ አይነት መንገድ ይሆናል እስካሁን ያየናቸው የተለያዩ ትምህርቶች እናንተ ገብቷችሁ ተመልከቷቸው እኛ ወደ ዛሬው ትምህርት በቀጥታ እናልፋለን ምን ይለናል ኢነፋስ ኳንቲፋየር ኢነፍን በኳንቲፋየር ውስጥ ቁጥርን ኳንቲቲ በሚገልጽበት ውስጥ እንዴት ልንጠቀመው እንችላለን የሚለውን ነው የምናየው ኢነፍ ካን ቢ ዩዝድ አስ ኳንቲፋየር ወን ኢት ቢፎር ናውን ኢነፍ የምንለው በቂ ማለት ነው ኢነፍ ደግሞ ከናውን ወይም ከስም በፊት ቀድሞ በሚመጣበት ሰዓት ላይ እክ ከዚህ ቀደም እንዳየናቸው ኳንቲፋሮች ቁጥርን የሚገልጽልን ይሆናል ያ ቁጥር ደግሞ በቂ መሆኑን የሚገልጽልን ይሆናል ማለት ነው ያ ቁጥር በቂ ነው ብለን መግለስ ፈልግ ከዛ በኋላ ደግሞ ቁጥርን የሚገልጹልን ስሞች ነው የምናስቀምጠው ማለት ነው ቁጥሯን ሆና የምታገለግለን ኢነፍ ነች ኢነፍ በቂ ነች እያለን ነው ኢነፍ በቂ የሚል ሰጠናል ከዚያ በኋላ ስሞች ይኖራሉ ማለት ነው ስለዚህ የኢነፍ አጠቃቀማችን ይሄ ነው ሌላው ደግሞ አፈርማቲቭ ና ኔጌቲቭ ሴንቴንሶች ላይ እንጠቀመዋለን ኢነፍን ኢነፍ በሁለቱም ይሆናል ፖዘቲቭ የሆነ ነገር አዎንታዊ ደስ የሚሏችሁ ነገር ስታወሩ ደስ የሚል ነገር ስታወሩ ኢነፍን ትጠቀማላችሁ እንዲሁም ኔጌቲቭ ሴንቴንስስ ወይም አሉታዊ የሆኑ ደስ የማይሉ ነገሮች ወይም አፍራሽ እንላቸዋለን አፍራሽ ቃላቶችንም ስትጠቀሙ ግዴታ ኢነፍን መጠቀም አለባችሁ ማለት ነው ከዚህ በፊት በተለያዩ ኳንቲፋየር ፕሮግራሞቻችን ላይ ዝግጅቶቻችን ላይ አይተናቸው ነበር እንዴት ፖዘቲቭ እንዴት ኔጌቲቭ የሆኑ ነገሮችን መግለጽ እንደምንችል አይተን ነበረ በንግግር መሀል ላይ እነዚህን በምሳሌዎች በደንብ አርገን ስለምናያቸው ግልጽ ይሆኑላቸኋል ምንድን ነው ኔጌቲቭ ምንድን ነው ፖዘቲቭ የሚለውንም ታያላቸ ማለት ነው ንግግር መሀል ላይ ደስ የሚል ና ደስ የማይል ብለን የምንገልጸው ማለት ነው የአብዛኞቹ ኳንቲፋየር እየተለያየ ነበር ኢነፍ ጋ ግን ተመሳሳይ ነው ኢነፍን ለሁለቱም አይነት መንገድ መጠቀም እንችላለን አሁን ይህን ያክል ስለ ኢነፍ ካልኳችሁ ምሳሌውን እኔና የዛሬውን የመጨረሻውን ኳንቲፋየር ትምህርታችንን እንቋጫለን ማለት ነው ቀጣ የተለያዩ እንደዚህ አንድ ቶፒክ ሆነው ብዙ የሚያወያዩን ብዙ የሚያጨዋውቱን እንዲሁም በጣም ብዙ እውቀቶች የምናገኝበት የሆኑ ትምህርቶች ሌላችሁ እንደ መጣቅ አሁን ወደ ምሳሌው እንለፍ እሺ ዚጋ ምሳሌዎች አሉ ምሳሌዎቹን አንድ በአንድ እንመለከታቸዋለን ኢነፍን የሚገጹልናቸው እሺ ከመጀመሪያውን ጀምር ምን ይለናል ኢነፍ እንጀራ ፎር ላንች ለምሳ ያለው እንጀራ በቂ ነው እያለን ነው ዴሪዝ ኢነ እንጀራ ፎር ላንች የምሰው እንጀራ በቂ ነው እያለን ነው ዴሪዝ ኢነ እንጀራ ፎር ላንች የምሰው እንጀራ በቂ ነው እያለን ነው ማለት ነው ኢነፍ ከምን ቀድማን የመጣቸው ከናውን ከምነኛው ናውን እንጀራ ስም ነው ያን ስም በፊት ምን መጥቷል ማለት ነው ኢነፍ መጥቷል እሺ ሌላኛውን ምሳሌ እንመልከት ሺያዝ ኢነፍ ሞኒ እሷ በቂ ገንዘብ አላት እያለ ነው ሺያዝ ኢነፍ ሞኒ እሷ በቂ ገንዘብ አላት እያለ ነው ማለት ነው እዚ ጋም እንደምትመለከቱት ኢነፍ ከናውን በፊት ወይም ከስሙ በፊት ገንዘብ ከሚለው ፊት ነው የመጣው ዴር አር ኖት ኢነፍ አፕርት ፎር ኦፍ አስ ምን እያለን ነው ይሄኛው ምሳሌ ደግሞ ለሁላችን የሚበቃ አፕሎች ወይም ደግሞ ፖሞች ማለት እንችላለን በሀገራችን ፖሞች የሉም ነው እያለን ያለው አር ኖት ኢነፍ አፕልስ ለሁላችንም የሚበቃ አፕሎች የሉም ወይም ፖሞች የሉም ነው እያለን ያለው እዚህ ጋር እንደምትመለከቱት ኢነፍ በሚቆጠርም በማይቆጠርም ገብተዋል ካውንቴብል ናውንስ የምንላቸው እንዲሁም አንካውንቴብል ናውንስ የምንላቸው ውስጥ እናገኘዋለን ኢነፍን ኢነፍ በቂ ማለት ነው ስለዚህ በቂ ለሚቆጠርም ለማይቆጠርም ይሆናል ማለት ነው እዚ ጋር አፕልስ ስንል ፖሞች ይቆጠራሉ አንዱ ለ ሶስት አራት እያላችሁ መቁጠር ትችላላችሁ እዛ ጋር ደግሞ መኒ ብለናል ገንዘብ አይቆጠርም ከዚህ በፊት እዛኛው ቪዲዮ ላይ ነገሬችዋለሁ እንዴት ትሪክ እንደሚሰራ ገንዘብ ይቆጠራል ወይስ አይቆጠርም የሚለው እንዲሁም እንጀራ ይቆጠራል ስለዚህ የሚቆጠረው ማይቆጠረውም ላይ በቂ ብላችሁ መግለጽ ትችላላችሁ ማለት ነው እዚህ ጋር ኢነፍ አፐልስ ነው የሚለው ከናውን በፊት ወይም ከስም በፊት የመጣው ምክንያቱም ስሙን ነው እየነገረን ያለው ስሙን ነው ኢንትሮዲስ እያደረገለን ያለው በቂ እያለ ስሙን ነው እየገለጸለን ያለው እሺ ይህ ነው ብለናል ለሁላችንም የሚሆን የሉም ወይም የሉም ነው እያለን ያለው እሺ የመጨረሻውን ምሳሌ ደግሞ እንመልከት ምንድን የሚለን አይ ዶን ሃቭ ኢነፍ ኬክ ኬክ ለመስራት በቂ ስኳር የለም ነው እያለን ያለው ኢ ዶን ሃቭ ኢነፍ ሹገር ኬክ ለመስራት በቂ ስኳር የለም ነው እያለን እያለው ኬክ ለመስራት ከሚያስፈልጉ ማቴሪያሎች ወይም እነዚህ ቁሶች ውስጥ አንደኛው ነው ስኳር ስኳር ጥፍጥናን የሚሰጥልን ነው ስለዚህ ስኳር የለም ኬክ ለመስራት ነው እያለ ያለው ስለዚህ አሁን እዚህ ጋር ባሉት ምሳሌዎች ላይ ምንድነው የምትመለከቱት ኖት ወይም ዶንት የሚለው አፍራሽ ናቸው ወይም ኔጌቲቭ ናቸው ደስ የማይሉ ነገር ነው የሚገልጹልን ስለዚህ ኔጌቲቭም ላይም ወይም ኔጌቲቭ ላይ ወይ አፍራሹ ላይ እንጠቀሟለን ማለት ነው እንዲሁም ደግሞ ኖት የሌለባቸው አረፍተ ነገሮች ሴንቴንሶች ላይ ደግሞ አፈርማቲቭ ወይም ፖዘቲቭ የምንላቸው የሚገልጹልን ነው ማለት ነው እነዛ ደግሞ ደስ የሚሉን ናቸው ነገሮች ናቸው ማለት ነው አፍራሽ የሌለባቸው ከነዛ ውስጥ ዜ ርዚኢነ እንጀራ ፎር ላንች ብለናል በቂ እንጀራ አለ ብለን እየገለጽን ነበር ያ በቂ ለእኛ አስደሳሽ ነው እዚህ ጋር ደግሞ ስንመጣ አይ ዶንት ሃቭ ኢነፍ ኬክ ሲል ደስ እያሉ አደለም ስኳር የለውም ኬክ ለመስራት በቂ ስኳር የለም ስለዚህ በዛ ነገር ደስተኛ አደለም ስለዚህ ይህን ኔጌቲቭ እንለዋለን ማለት ነው ደስ የማትሰኙበት አሉታዊ ነገር ይባላል በእኛ ደስ የማትሰኙበትን ነገር ኔጌቲቭ ትሉታላችሁ ወይም የሚያፈርስ ቃላቶች ያሉበት ኖት ዶንት የሚሉ ቃላቶች ያሉበት ኔጌቲቭ እንላቸዋለን እነዚህ የሌሉበት ደግሞ ደስ የሚሉ ነገር የሚገልጹልን አዎንታ የምንለው በእኛ አማርኛ እነሱን ደግሞ ፖዘቲቭ ወይም አፍርማቲቭ ማለት ትችላላችሁ ፖዚቲቭ ሴንቴንስ ን ኔጌቲቭ ሴንቴንስን ተመልክተናል ይህንን ይመስላሉ እዚህ ላይ እናንተ ማውጣት ትችላላችሁ እዚህ ጋር ያሉት ምሳሌዎች አራት ናቸው ከአራቱ ሁለቱ ኔጌቲቭ ሁለቱ ደግሞ ፖዘቲቭ ናቸው ሁለቱ አዎንታዊ ሁለቱ ደግሞ አሉታዊ ናቸው ማለት ነው የዛሬው ትምህርታችን ይህንን ይመስል ነበረ በስድስተኛው ክፍል ላይ ኳንቲፋየር ትምህርታችንን ጨርሰናል ኳንቲፋየር ማለት ሌላ ነገር አይደለም ቁጥሮች ማለት ናቸው እነዛ ቁጥሮች ምን ያህል ናቸው ብሎ እነዛን ዲስክራይብ የሚያደረግልን ማለት ነው እነዛን ቁጥሮች ስለ ቁጥሮች እንግሊዝኛ ላይ ስናወራ ምን ምንን እንጠቀማለን የሚለውን በደንብ አይተናል እንዲሁም በማንኛውም ቋንቋ ላይ አሁን መሰረታዊ ኑሮ ስንኖር እንኳን ቁጥሮች ምን ያህል አስፈላጊ ናቸው ለምን ያህል ነገር እንጠቅሳቸዋለን በቀን እንኳን ስንት ጊዜ ደጋግመን እንጠራቸዋለን ምክንያቱም ብዙ ነገር የሚገለጸው በቁጥር ነውና እያንዳንዱ ነገር ስናውራ እንቆጥራለን አሁን እንኳን እኔ እየቆጠርኩላችሁ ነው ስድስተኛው ክፍል እያልኳችሁ ነው ስለዚህ ቁጥርን ለብዙ ነገር ትጠቀሙበታላችሁ ስለዚህ እነዚህ ስድስት ክፍል የቁጥር ፕሮግራሞች ያያችሁ ቁጥሮችን ስጠቅሱ የሚቆጠሩ ማይቆጠሩ የሆኑትን ለምሳሌ ዚጋም እንዳለው ስኳርን መቁጠር አንችልም እንዲሁም ሰዎችን መቁጠር እንችላለን እያለን በስፋት አይተናል ምንቆጥራቸው ማንቆጥራቸው ቁጥራቸውን በጣም ብዙ ስላየን እንዲሁም ቁጥሮችን ስንጠራቸው አመተ ምረትን ስንጠራ ገንዘቦችን ስንጠራ ያለውን ትሪክን አይተናል ያለውን መሸዋወድ አይተናል እንዲሁም ግራ መጋባት አይተናል ከክፍል አንድ እስከ ክፍል ስድስት ባለው ይህን ኳንቲፌር ፕሮግራም ወይም ትምህርት ከተከታተላችሁ በጣም ጥሩ ነው ለእናንተ በፕሌሊስት አስቀምጥላችኋለው ፕሌሊስት ላይ ገብታችሁ ታገኙታላችሁ ኳንቲፌር ይላል ከአንድ እስከ አምስት ያላያችሁ ተመልከቱ የኳንቲፋየር ትምህርታችን እኛ በዚሁ ጨርሰናል ይሄ ሲዲ ቲዩብ ነው ፕሊዝ ላይክ ሼር ሰብስክራይብ አድርጉት ሁላችሁም መልካም ጊዜ ሆናላችሁ ቀጣይ በሌላ እንግሊዘኛ ትምህርት እንገናኛለን